ህፃን ፊቨር ላይ የደረሰው ነገር በጣም በጣም የሚያሳዝን ነገር ነው። ይህ ነገር በፍጹም ሰው ይሰራል ብለን ማንገምተው አይነት ነገር የሰማ አንዳንድ ጊዜ ጆሯችን ጭው የሚያደርግ ነገር ነው እና በጣም አስደንግጦናል። እንደ ወላጅም እንደ ሐኪምም በጣም አስቆጥቶናል። በተለይ ደግሞ እኔ የህፃናት ሐኪም እንደሆነ መጠን ስለ ህፃናት መብት፣ ጤንነት፣ አመጋገብ፣ አጠቃላይ ጤንነታቸው ላይ መታገል ስላለብኝ ወይም መናገር ስላለብኝ ይህን ነገር ድምፅ ሊሆን ይገባል ብዬ ይህን ነገር ወደ ሚዲያ አምጥቼዋለሁ። አሁን የምንሰማው ነገር አንድ ሰው ይሰራል ብለን ማንጠብቀው ኢቨን አንዳንድ ጊዜ ስናሰቡ ሰይጣን ራሱ ከኛ እየተማረ ወይም በጣም እየተገረመብን ይመስላል እና ይህ ነገር በጣም አስደንጋጭ ነው። ሁላችንም ልንታገለው ይገባል። ደግሞ የሚገርማችሁ ነገር ይህ ነገር እንደ አዲስ አንስተን ስንማከር ወይም ሚዲያ ላይ ስናቀርበው ብዙ ሰዎች ወይም የተወሰኑ ሰዎች ይህ ነገር ምንድን ነው እንደ አዲስ የምታወሩት? እንዲህ ዛሬ አንድ ዓመት የተፈጸመ ነገር ነው ለምንድን ነው የምትጠይቁት? እንደዛ አይባልም። ድሃ ተበደለ፣ ፍርድ ተጓደለ ብለን ርዕስ ስናነሳ ወይም ስለ ህፃናት ስንታገል የዛሬ 10 ዓመትም ይሁን የዛሬ ዓመትም የተፈጸመ ነገር ካለ መታገል አለብን፣ ለህዝብ ማቅረብ አለብን። ስለዚህ ይህ ነገር በኢትዮጵያ መቆም አለብን። አንዳንድ ጊዜ ዳኞች ላይ መፍረድም ወይም የህግ ወይም የፖሊስ አባላት መፍረድ ጥሩ ላይሆን ይችላል። ምናልባት እነሱ ህጉ ላይ የተቀመጠውን ነገር ይሆናል የሚተረጉሙት። ምናልባት ግን የኢትዮጵያ ህግ መሻሻል ያለበት ይመስለኛል። እኔ አሁን ከፍተኛ የሰማሁት በዚህ ወንጀል ያማት የህፃናት አስገድዶ መድፈር ወንጀል ማክሲሙም የሰማሁት 30 ዓመት ተቀጣ፣ 25 ዓመት ተፈረደበት የሚል ነገር ነው። ይህ ነገር በቂ ነው ብላችሁ ታስባላችሁ? ለእኔ አይመስለኝም። ስለዚህ ምናልባት ይህ ነገር በህዝብ ተወካዮች ምክር ቤት ላይ ቀርቦ ማህበረሰባችን የሚወክሉ ሰዎች ቢማከሩበትና ያለው ነገር ቢያሻሽሉ ለሌላውም ሰው ይህ ነገር ከባድ ወንጀል እንደሆነ ማስተማሪያ ይሆን መቀጣጫ የሆነ ነገር ካልተፈጸመ ይህ ነገር ኢትዮጵያ ውስጥ ላይቆም ይችላል። አሁን ያው ነገሮች በጣም እየተበላሹ ማህበረሰቡ በጣም እየወረርን ያለበት ሁኔታ ነው ያለው እና ይህን መስተካከል ደግሞ ከእኛ ኮላጆች፣ ከማህበረሰቡም፣ ከመንግስትም፣ ከጤና ባለሙያዎች ከሁሉ የሚጠበቅ ነገር ነው እና ይህ ነገር በደንብ አተኩረን መስራት አለብን። ዛሬ ልነግራችሁ የመጣሁት በዋነኝነት ይህ መልዕክት ካስተላለፍኩ በኋላ ህፃናት ለጾታዊ ጥቃት እንዳይጋለጥ ወይም ሴክሹዋል አሶልት እንዳይደርስባቸው ማድረግ ያለብን የቤት ውስጥ ጥንቃቄዎች እና ወላጆች ምን ማድረግ እንዳለባቸው ወደ 5 ፖይንቶች እነግራችኋለሁ። እነዚህ እስከ መጨረሻው ተከታተሉ። ህፃናት በተለይ ደግሞ እድሜያቸው ከ5 ዓመት በታች ያሉ ህፃናት ነገሮችን እንዴት አቀነባብረው ማውራት፣ መናገር፣ የደረሰባቸውን ሪፖርት ማድረግ ስለማይችሉ ለዚህ አይነት ጥቃት ተጋላጭ ናቸው። በተለይ ደግሞ የአካል ጉዳተኞች ከሆኑ፣ የስነ አእምሮ ችግር ካለባቸው፣ የኦቲዝም መሰል ምልክቶች ካሉ ለዚህ አደጋ ተጋላጭ ይሆናሉ። ስለዚህ ከወላጆች ምን ይጠበቃል የሚለው ነገር ልንገራቸው። አንደኛ ማድረግ ያለብን ነገር ውሏቸውን እንዲያወሩልን መጋበዝ ወይም ማበረታታት። ምንጊዜም ህፃናት ንግግር ቋንቋ ማስቻል አለብን። ይህ እንደ ኃላፊነት ወስደን ገና እድሜያቸው ከስድስት ወር ጀምሮ እያዋራናቸው፣ እያጫወትናቸው፣ ተረት እያወራንላቸው መናገር እንዲችሉ ስሜታቸው መግለጽ እንዲችሉ ማስቻል አለብን። ልክ 2 ዓመት፣ 3 ዓመት፣ 4 ዓመት ላይ ደግሞ ተረት እያወራንላቸው ተረቱ እንዲደግሙ የዋሉበት ቦታ እንዲነግሩን በተረት መልክ ማለት ነው እንዲሆንኩኝ፣ እንዲያረግኩኝ፣ እንደዚህ ተፈጸመ የሚለውን ነገር ኦፕንሊ እንዲነግሩ ማበረታታት አለብን። ስለዚህ ይህ የመጀመሪያው ነገር ምንድነው? ህፃናት እንዲናገሩ ፍላጎታቸውን እንዲገልጹ ማስቻል የመጀመሪያው ፖይንት። ሁለተኛ ደግሞ በቂ ጊዜ መስጠት። ብዙ ጊዜ አስተውላችሁ ከሆነ ሁላችንም በስራ በጣም ተወጣጥረን ስለምንውል ውላችን ላይ ነው ትኩረት የምናደርገው ወይም ስራችን ላይ ነው እና ልጆቻችን መጥተው ሲጠይቁን ወይ ሲያወሩን ይሄ ምንድን ነው ይሄ ለምንድን ነው ብለው ሲጠይቁን በጣም ስለሚደክመን አቮይድ የማድረግ ወይም የመግፋል ቆይ እስኪ አንዴ ዘንበልልኝ አንዴ ይህን ስራ ለስራ የሚል ነገር እናበዛለን አይደለ? ይህ ትክክል አይደለም። በጊዜ ሂደት እነሱ ምንድን ነው የሚረዱት ነገር ጊዜ አይሰጠኝም ወይም እኔ የምጠይቀው ነገር እኔ የምናገረው ነገር ምንም ቫሊዩ አይሰጠውም ለወላጅ ለአባት ወይም ለእናት ቫሊዩ የለውም ብለው ስለሚያስቡ ብዙ አያወሩም ወይም ውላቸውን አይነግሩም። ስለዚህ በቂ ጊዜ መስጠት ማጫወት ከወላጅ ይጠበቃል። ሶስተኛ ማድረግ ያለብን ነገር ደግሞ ህፃናት የአካል ክፍሎቻቸውን ከፀጉራቸው እስከ ጥፍራቸው ድረስ ከራስ ፀጉራቸው እስከ ግር ጥፍራቸው ድረስ እያንዳንዱ ምን እንደሚባል በቀላል አማርኛ ማስረዳት ማስያዝ። ከዛ በኋላ እነዚያ አካሎች ባውንደሪ እንዳላቸው ማንም ሊነካቸው እንደማይገባ ከእናትና ከአባት ውጪ ወይም ከአሳዳጊ ውጪ ማንም መንካት እንደማይችል ማስጠንቀቅ መንገር በተደጋጋሚ ይገባል ማለት ነው። ስለዚህ ገላቸውን ስናጥባቸው ወይም ደግሞ ፀጉራቸውን ስናጥባቸው ባውንደሪ እንዳለ ወይንም ሰው የሚነካውና የማይነካው ፓርት እንዳለ በደንብ ማሳወቅ ይቻላል። ቃላቶችን ስንመርጥ ለእነሱ ቀላል የሆኑ ቶሎ አንደርስታንድ የሚያደርጓቸው ቃላቶች በመጠቀም ህፃናት አካላቶቻቸውን ማንም እንዳይነካባቸው ሴኪር እንደሆኑ እንዲያውቁ ማድረጋለን። አራተኛ ማድረግ ያለብን ነገር ደግሞ እነዚህ ውስ የሆኑ የአካል ክፍሎች ሰው ከነካ ወይም ካየባቸው በትክክል ለወላጅ መናገር እንዳለባቸው እና በመናገራቸው ምንም አይነት ቅጣት እንደማይደርስባቸው መናገር አለብን። ብዙ ጊዜ አስተውላችሁ ከሆነ ወላጆቻችሁን አክብሩ፣ ታላቆቻችሁን አክብሩ፣ ታላቅ ያለን በሙሉ ተቀበሉ እያለን ሁሉ ጊዜ እንመክራቸዋለን አይደለ? ግን አንዳንድ ጊዜ ትክክል ላይሆን ይችላል። ለምሳሌ አንዱ ታላቅ የማይነካ የአካል ክፍል ሊነካ ይችላል ወይም አቢዩዝ ሊያደርግ ይችላል። ስለዚህ ይህ ነገር
መናገር እንዳለባችሁ ትክክል እንዳኖ ያ ነገር ከተፈጸመ ለወላጆቻችሁ መናገር እንዳለባችሁና ብዙ ጊዜ ደግሞ ይሄን የሚያርጉ ሰዎች ያው ስለሚያስፈራሯቸው እንደዚህ ያረጋሃለው እንዲመታሃለው ስለሚሏቸው በጣም ይፈራሉ። ስለዚህ ያ ነገር በመናገራቸው ምንም እንደማይደርስባቸው ወይ ምንም አይነት ቅጣት እንደማይደርስባቸው በደንብ መናገር ማስረዳት በየቀኑ ማሳወቅ ይገባል ማለት ነው። አምስተኛ ማረግ ያለብን ነገር አብሯቸው የሚሉ ሰዎችን ማወቅ አለብን። ለነዛ ሰዎች እንዲያወሩልን ስላስተማሪዎች ሊሆን ይችላል፣ ስለሞግዚት ሊሆን ይችላል፣ ትንሽ ስላጋጠማቸው ሰዎች ሊሆን ይችላል። ስለ ሰዎች ማን ነው አብሯቸው የሚለው ምንም ማወቅ አለብን። ከትብቴት ጀምሮ እስከ ቤት ድረስ ማለት ነው። ስለዚህ ለነዛ ሰዎች በልጆቻችንና በሌላ ማማካኝነት ማጣራት ይገባል ማለት ነው። ከዚህ ጋር አብሮ ማወቅ ያለባችሁ ነገር ኬርጊቨር ወይም ሞግዚት ስንመርጥ በደንብ ማወቅ በደንብ መረዳት ያስፈልጋል። ማናቀውን ማናምነውን ሰው አንስተን ዝም ብለን ለልጃችን ሞግዚት ማድረግ ወይም አሳልፎ መስጠት ተገቢ ላይሆን ይችላል። በተለይ ደግሞ ለወንዶች አሁን አይታችሁ ከሆነ የአካላዊ ጥቃት ወይም ጾታዊ ጥቃት የምንለው በፊት በሴቶች ላይ ነበር በተደጋጋሚ የሚፈጸመው። አሁን ግን ኢቭን በወንዶችም ላይ የግብረ ሰዶም ጥቃት እየደረሰ ነው ያለው። ስለዚህ ወላጆች ወንዶችም ይሁኑ ሴቶች ልጆች ካሏችሁ በትክክል ከላይ ያልኳችሁን አምስት ነገሮች ተግባራዊ ማድረግ አለባችሁ። እነዚህ አምስቱ ነገሮች ተግባራዊ ካደረጋችሁ ቢያንስ በግማሽ ወይ ከግማሽ በላይ የነገር እንዳይፈጠር ከተፈጸመ ቶሎ ወንጀለኛው እንዲያዝና ለህግ እንዲቀርብ ማድረግ ትችላላችሁ ማለት ነው። እንግዲህ ወደ መጀመሪያው ፖይንታችን እንለፍና እንግዲህ ይህ ወንጀለኛ አሁን ሄቨን ላይ ወንጀል የፈጸመው የተባለው 25 ዓመት ፍርድ ተፈርዶበታል ተብሎ ተነግሯል። ይህ ነገር በእናንተ አስተሳሰብ ትክክል ነው ብላችሁ ታምናላችሁ? አሁን ሰው እያስቆጣ ያለ ነገር ደግሞ የ25 ዓመቱ ሳይሆን ድጋሚ ይግባኝ አቅርቧል። በይግባኝ የቀረበ ነገር የ25 ዓመቱን ለማስቀነስ ሌላ ነገር አለ የሚል ነገር አለ እና እስኪ ሀሳብ አስተያየቶቻችሁን ጥያቄውን ኮሜንት ላይ አስፍሩልን፣ እንማከራለን፣ እንወያያለን። ጥያቄዎቻችን ደግሞ ለሚመለከተው አካል እናቀርባለን ማለት ነው። እንግዲህ መረጃውን ከወደዳችሁት ላይክ አድርጉ። ምናልባት ለዚህ ዩቲዩብ ቻናል ብሩኪድስ ይባላል ይህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን አትርሱ። እኔ ዶክተር ፋሲል ነኝ እባላለሁ የጣና ስፔሻሊስት ሐኪም። መልካም ጊዜ።